كبران تملكاتو تشاتشن يتكتاتلاتشو اللاتشوت إيتي أوتوموتيف النا ببروغراماتشن لا يالاتشون مانين يوم حساب أستيت إياكي كسر بسكرين لاي بمتايو سلك قطر لاي عدرسون بماسكتل ودن نانتي من نادرسو يا إيتي أوتوموتيفن لات إياكيو ملاشيت سنيو بروغراماتشن نيهونال يه بروغرام يه نانتان تكنيكاوي ويم أوتوموتيف ويت إياكي يه من نستنا قربت سيهون ይህንን ፕሮግራም ወደ እናንተ የሚያደርሱልን የኢትዮ አውቶሞቲቭ ፕሮግራም አዘጋጅና አቅራቢ የሆነው ፈለቀ ደምሴና የአውቶሞቲቭ መሐንዲስ የሆነው እዮብ በቀለ ይሆናሉ። ምላሾቻቸውንና ፕሮግራሞቻችንን እንድትከታተሉ በአክብሮት ጋብዛለሁ። አብራችሁን ነው። ሰላም ተናስተን ተመልካቾቻችን ተመልሰን መተናል። አሁን ደግሞ ምንገኘው የናንተ ጥያቄ የሚመለስበት ሰዓት ላይ ነን። ኢንጂነር እዮብ ከኛ ጋር አለ። ኢንጂነር እዮብ እንግዲህ የናንተን ጥያቄ በመመለስ አንዳንድ ጊዜ ደግሞ መኪናዎቻችሁን ፍተሻ በማድረግ የቴክኒክ ጥገና በመስጠት ከኢትዮ አውቶሞቲቭ ጋር አለ። ከኛ ጋር ስላለም እየውም ስለመጣ እጅግ በጣም እናመሰግናለን። ወደ መጀመሪያው ጥያቄ ሄዳለሁ። የመጀመሪያው ጥያቄ በቴሌግራም ከመጡ ጥያቄዎችን ጀምርና ስም ዳግም እባላለሁ። 0907 ብሎ የሚቀጥል ስልክ ነው። ቦታ አያት የመኪናዬ ኮሮላ 23 ችግሩ የጉልበት ማነስ እንዲሁም ነዳጅ ፔዳል ጥብቅ ብሎ ነዳጅ ሲሰጥ በጣም እፍን ያረጋል። የጉልበቱ ችግር ቼክ አስደርጌ ካንዴላ ፊውል ፊልተር እና ዘይትም ቀየርኩኝ። ግን ያው ነው ነዳጅ በኪሎ ሜትር 7 ይሄዳል መላበሉኝ ይላል። መልካም እንግዲህ አንዳንድ ጊዜ ችግር ሜካኒካል ነገር ላይ ብቻ ፎከስ አይደረግም። እነዚህ መኪኖች ደግሞ አሁን ፊልትሮና ምናምን እንደዚህ ዳፕራተር ምናምን ቀይረለት ምናምን የሚመለስ አይነት ችግር አይደለም ያላችሁ። ስለዚህ ተመልካቾቻችንም ጠያቂያችንም እንዲረዳው የሚያስፈልግ ነገር ምንድነው? በመጀመሪያ ኤሌክትሪካል ችግር በራሱ ለጉልበት መድከም ምክንያት ይሆናል። እንደገና ደግሞ ሜካኒካል ችግርም በራሱ ለጉልበት መድከም ለፊውል ኮንሳምፕሽን ምክንያት ይሆናል። ለምሳሌ ሜካኒካል ላይ ስትሄድ ሲሊንደር ውስጥ ምናምን ላይክ ፒስተን ሪንግ ኮምፕሬሽን ሪንግ ምናምን ነገር ሶሪ ኦይል ሪንግ ኮምፕሬሽን ሪንግ እንዲህ አይነት ነገሮች ወርን ሲያደርጉ ሞተር ድሳት ሲፈልግ ለኤክሰሲቭ ፊውል ኮንሳምፕሽን ለፓወር ሎስ ለምናምን ችግር ያጋልጣል። ከሱ አሻገር ደግሞ ኤሌክትሪካል ችግርም በራሱ ችግር ነውና ምንድነው መሰለ ኤሌክትሪካል ችግር ብለን ስንል ለምሳሌ ቼክ ኢንጂን አብርቶበት ኢግኒሽን መስመር አልሰራቢል ሴንሰሮች አልሰራቢል አክቹዌተር ኮምፒውተሩ በራሱ ፕሮሰሰሩ እነሱ ሁሉ ተዳምረው ለዚህ ለኤክሰሲቭ ፊውል ኮንሳምፕሽን ችግር ይሆናሉና ኤክሰሲቭ ፊውል ኮንሳምፕሽንን በደንብ አድርጎ ለማስተካከል ኤሌክትሪካል መስመር የሴንሰሮችን ፋንክሽናል መሆን ቴስት ማድረግ ያስፈልጋል። አክቹዌተሮች በትክክል ፋንክሽናል ናቸው ወይ? ለምሳሌ አክቹዌተር ብለን ስንል ኢግኒሽን ሲስተም ላይ ካንዴላ መስመሩና ቼክ ማድረግ ሊሆን ይችላል። ከዛም ባሻገር ደግሞ ፊውል ኢንጀክተር ኖዝል እሱንም ማየት ይፈልጋል። እነኚህ ነገሮች በራሳቸው ለኤክሰሲቭ ፊውል ኮንሳምፕሽን ሲደመር ደግሞ ለሞተሩ ጉልበት መድከም ምክንያት ይሆናሉ። እና እነኚህ ነገሮች በደንብ አድርጎ ማየት ያስፈልጋል። ከሱ ባሻገር ደግሞ ኤሌክትሪካል መስመር ላይ ካለፍካለ ሜካኒካል ፓርቱን ወይንም ደግሞ አይሲ ኢንጂን ራሱን ሂዶ ማየት በጣም ወሳኝነት አለው። ቀደም ያልነው ያነሳነው የዚህ የኮምፕሬሽን ሪንግ ወርን ማድረግ ፒስተን እና ኦይል ሪንግ ወርን ማድረግ ቫልቭ ክሊራንስ አጀስትመንት ቪቪቲአይ ወራቨል ቫልቭ ታይሚንግ ኢንቴሊጀንት የሱ ራሱ ልክ አለ መሆን እነኚህ ችግሮች በራሳቸው ኤክሰሲቭ ፊውል ኮንሳምፕሽን የአድቫንስ ሪታርድ ታይሚንግ ችግር ለኤክሰሲቭ ፊውል ኮንሳምፕሽን ምክንያት ስለሆኑ ኤሌክትሪክ መስመር ሲደመር ሜካኒካል እና ሁለቱ ከታዩ መኪናው ችግሩ ይፈታል። ግን ቼክ ኢንጂን በራሱ ሹፌሩ ላይ ሊገነዘብ የሚገባው ነገር ነው። ቼክ ኢንጂን አብርቶበታል ወይስ አላበራም የሚለውንም እግረ መንገዱን ቢያሳይ ዲያግኖስ ቢያስደርገው እያንዳንዱ መስመር ትራስ ቢደረግ እዛ ኤሌክትሪክ መስመር ላይ ሰላም ከሆነ ደግሞ ሜካኒካል ፓርቱ ላይ ተወርዶ ደግሞ በደንብ ኮምፕሬሽን ቴስት መሰራት ሊኬጅ ቴስት ጭስ መመልከት እኚህ አይነት ነገሮችን በደንብ አንክሮ ሰጥቶ ማየት ያስፈልጋልና ይሄ ነገር ከተደረገ መስተካከል ይችላል። ጥሩ። እስኪ በቀጣይ ደግሞ በተደጋጋሚ አንድ ግለሰብ ጥያቄ ጠይቀውናል። የጠየቁን በድምጽ ነው። ኦኬ መልካም። በስልክ ድምጽ ምንድን ነበረ የሆነው መኪናሽ እስኪ ንገሪኝ። ፍላጎ አበራ እያለች አበራ። አሁን እየጨመረ ሄደ። ምኑ ነው ያበራ? ምኑ ላይ? ፓትሮ ላይ ፍላጎ አበል እሷ ነች ያበራችሁ። እና አሁን ደግሞ በቀኝ በኩል እንደዚሁ ድፍሬም ለድቻ ቀጠቀቀቀ የሚል ድምፅ አመጣ ከጎን በኩል ማለት ነው፣ በመሪው ሳይሆን በፓሴንጀሩ ሳይድ
እና ምን እንዳፈረው እንኪዝ የባሰ ነገር እንዳላፈረ ምንድነው መኪና ሞዴሉ ምንድነው ሬናልት ሬናልት ስንት ሞዴል ነው ደፍተር ደፍተር 2017 መሰለኝ 2017 ከየት ነው የገዛው መኪናው ከኦርቢስ ነው አጥቷል ኦርቢሶችን አልጠየቋቸው እነሱ ናቸው ለዚህ ሁሉ ጦስ ውስጥ የከተቱት ባለፈው እቃው ቀይረው ቢ ምናምን ያልሽ ነው አዎ አዎ ኦኬ እቃውን የራሱን ኦሪጂናል እቃውን ቀይረውት ነው አይደል አዎ ፈረሃት በቃ አሁን በፊት አንዴ ደስክ መልሳን አሁን ግን ኤቭሪ 5 ሚኒት ጥጥጥጥ ያለች መብራቷ ብሊድርግ ማለት ነው ስለዚህ ታምም ያለው ቲንኪንግ እያለች ነው አዎ ልክ ነው ሌላ ምልክቶቹ ይሄ ነው በቃ ምልክቱ የኢንጂን ከታች ኳሱ ስናበራ መጀመሪያ የሚባሉታል አለ በቃ መጀመሪያ እሱ አልጠፋም ያለ እሱ ነው አሁን ኮዙ በቃ እነሱ ምን ነበር የቀየሩት አልታወቀም የቀየሩት ካለ ምን አዲስ መኪና አፈረ ዜሮ ነው ሲወጣው ግን እነሱ ሌላ የሚሰሩ ለሰርቪስ የገባ መኪና ነበር ለሰርቪስ የገባ መኪና ውስጥ ይመጣ ሰውዬው ሲያጣድፋቸው ከኔ መኪና ላይ ካዲስ ከብራንድ ነው መኪና ላይ ጣጣው ተመሪው አለ አውጥቶካ ተመሪው ሲንስ ዴን ከቃ የወጣው ቃ ታውቋል እንዴ ያላውቀው የሚያላውቀው ግን መብራቱ ሲበራ ኤሌክትሪሽያን ጋር ሶስት ይሄ ነገር ተፈቷል ማለት ይፈቷል ኦኬ እዛ ነው ሊሰሩት እንዴትም ወስጃ ታላቅም እና አሁን እዛ ቤት ነው ስለማልፈልግ ነው እሱ ማጥቃ ብቻ ዳሚጅ ሆኗል መደርሳ ያስመጣው ሰውችም ምን ይያልኩኝ ቀያየሩ ያንን እቃ ለመቀየር ለመግዛት ለመተካት አልተሞከረም የተነሱ የቀየሩት አልተገኘም እነሱ የቀየሩት እኮ በኋላ አዲሱ ሲመጣ እሱን አስገብተው ያስገቡት አስገቡት እንግዲህ ፈጣሪ ወቀውን ያጣቀ ያው ሴት አይደለው ሸፋፍማ ሰማምሮ ሰጡኝ ይዤ ወጣ ወዲያው ነው የጀመረው ትንሽ ቆይቶ ነው የጀመረው ትንሽ ቆይቶ ነው የጀመረው እዛው ይገባል አስተካከለ ብለውን ገና ከግቢ ሳልወጣ እንደገና የመብራቷ ትበራለች ማለት ነው አሁን እኮ የእሱ እኮ እሱ አላሳሰበኝ አሁን እቺ ፍላጓን እቺ በጣም ፍላግ ማለት ከባድ ነገር ነው አይ ግድ የለም እሱ ችግር ከኮምፒውተሩም ሊሆን ይችላል ኮምፒውተር ላይ ወይ የሆነ ኮምፒውተሩ ላይ የሆነ ችግር ቢኖር ነው እሱ በዳያግኖስ ይታያል በዳያግኖስ አላሳዩ ምርሶ አንድ ልጅ አለ ፈትሾ ምን አገኘባት ኮምፒውተሩን ሲያነበው ምን አገኘ እሱ ያው ተነካክቷል ምን ብሎ አጠባበቀ ምን አለ አሁን እሱ ጋር ነው የምመላለሰው ግን ሳይው ሁኔታው ይሄኛው ካክሞ ባለ ሆነበትና ራዲያተር ውሃ ተሳስቼ የዋይፐሩ መስሎኝ ራዲያተሩ ላይ ውሃ ጨምሬ ነበር። እሺ። ምን ላይ ጨምሬ ነበር? የራዲያተር ውሃ። እሺ። ኖርማል ውሃ ጨመርኩበት የዋይፐሩ መስሎኝ። የዋይፐሩ መስሎታ የራዲያተሩ ላይ ንጹህ ውሃ ነው ጨመሩት? አዎ፣ ጥግ ስለሆነ ጨመርኩ ተሳስቼ። ንጹህ ውሃ። እና አዎ እኔ በቃ የጠርሙስ ውሃ ጨመርኩበት ማለት ነው። አዎ ችግር አለ። እሱም ይሄን ያህል ችግር አይፈጥርም እኮ። እሱ ችግር አይፈጥርም ይሄን ያህል። አሁን እኮ ራዲያተሩ ማፍሰስ የንጹህ ራዲያተር የለም። እስኪመጣ ድረስ ጠብቂ 3 ሳምንት ብለውኝ እሱንም እስኪ በቃ ውስጥ ያላርፋልና እናንተ ትሻላችሁ ያው ፕሮፌሽናል ስለሆናችሁ ብዬ ነው። ክብራን ተመልካቾቻችን የኢትዮ አውቶሞቲቭ ለጥያቄው ምላሽ የተሰኘው ፕሮግራማችን እንደቀጠለ ነው። ከዛ በፊት ግን የአጋሮቻችን መልእክት ወደ እናንተ ላድርስ። አጋሮቻችን አባይ ኤሲዲ ቀለም፣ አዋሽ ባንክ እንዲሁም ደግሞ ኤልያስ ደራሽ የእርዳታ ትራንስፖርት ድርጅት ናቸው። አባይ ኤሲዲ ቀለም ረጅም እድሜ ያላቸው ኬሚካልን መቋቋም የሚችሉ ቀለሞችን ያቀርባሉ። ከነዚህ ምርቶቻቸው በተጨማሪ የቤት፣ የመኪና፣ የእንጨት፣ የወለል ኢፖክሲ ቀለሞችም አሏቸው። ስለ አባይ ኤሲዲ ቀለም የበለጠ መረጃ ማግኘት ከፈለጋችሁ አባይ ኤሲዲ ፔንትስ በማለት የቴሌግራም ቻናላቸውን በመቀላቀል ማግኘት ትችላላችሁ። ሌላኛው አጋራችን አዋሽ ባንክ ነው። አዋሽ ባንክ ካቀረባቸው የቁጠባ አማራጮች መካከል የህፃናት የቁጠባ ሂሳብ ወይም ስማርት ቺልድረን የቁጠባ ሳጥን ነው። ይህም ቤተሰቦች የልጆችን የቁጠባ ሂሳብ በመክፈት ለነገ ተስፋዎች መሰረት ይጣሉ። እንዲሁም ደግሞ ሌላኛው አጋራችን ኤልያስ ደራሽ የእርዳታ ትራንስፖርት ድርጅት ነው። አስተማማኝ የሆነ የደረቅ ጭነት አገልግሎት ለማግኘት እንዲሁም ደግሞ ለቀላልና ከባድ ተሽከርካሪዎች ጥገና የሚሰጥ ድርጅት ነው። የአጋሮቻችን መልእክት ተከታትለን ወደ ኢትዮ አውቶሞቲቭ ለጥያቄው ምላሽ ወደተሰኘው ፕሮግራማችን እንሻገራለን።
አብራችሁን መልካም እንግዲህ ይፈል የጥያቄ ተነስተዋል አሁን በትክክል ኦፊሻሊ እንዲኖ ብሎ ዲሳይድ ለማድረግ ቢያስቸግርም ግን ተመልካቻችን ያነሱት ጥያቄ አንደኛ መኪናው ላይ ያለውን ችግር የተወሰነ ለማብራራት ተሞክሯል ሌላው ደግሞ የተነሳው ኢሹ ጋራጅ ከገባ በኋላ ከኔ መኪና ላይ በሌላ ፓርት ተቀይሯል የሚል ሐሳብ አዲስ ነው ከመሸጫው ቦታው ነው አዲስ ነው ከመሸጫው ቦታው ሲገንተን ሲሸጥ 2017 ሞዴል ነው ሰዎች የሌላ ሰው መኪና ችግር ሲመጣባቸው እንግዲህ አንዳንድ ይሄ ጋራጅና መሸጫው ቦታ ብቻ ሲደበላለቅ ወይ ደግሞ እንግዲህ ያኛው ሰው የምን እንዲው ችግር ገጥሞት አይ ቲንክ ሊሆን ይችላል ከሚሸጠው መኪና ላይ ነው የቀየሩ ብኝ ነው የሚሉት እንግዲህ ከመጡና ካገኘናቸው እንግዲህ በአካል ምንድን ነው የሚለውን ነገር ለማየት እንሞክራለን ግን ምናልባትም እንዲህ አይነት ነገር አንዳንድ ጋራጆች ላይ ሁሉም ላይ አይደለም አንዳንድ ጋራጅ ላይ ሊያጋጥም ይችላል መኪና ከስተመር ወደኛ ሲመጣ በተቻለን መጠን ጥንቃቄ አድርገን አውቀንም ይሁን ሳናቅ አፕል ያረግ ይችላል ችግሩ ሊፈጠር ይችላል ግን በተቻለ መጠን ሪስፔክት ማለት በቃ ከስተመር ነው በቃ ያለ ከስተመር ጋራጁ ቢከፈት ምንም አይደለም እና ስለዚህ አንድ ጋራጅ ሲከፈት ከስተመር ሃንድሊንግ ወይንም ደግሞ ከደንበኛ ያያዝ ጋር ተያይዞ በደንብ አድርጎ ማስተዋል ያለበትን እያንዳንዷን ንቃ ሲገባ ተመዝግቦ ታይቶ ምን አለው ምን ጎደለው ይሄ ጭረት አለበት ጭረት ሳይቀርውላ ቦዲ ትንሽ የተወሰነ ጭረት ካለችበት ያ ጭረት እንኳን ሳይቀር ያንዳንዷ ነገር እንትን ሂስትሪ ላይ መመዝገብ መቻል አለበት ከዛ ሲወጣ ይሄ ነገር ነበረበት ሲገባ መጀመሪያ ኢቭን ከስተመሩ ራሱ ይሄ ችግር አለበት ብሎ ይሄ ነገር ጠፍቶብኛል ብሎ ወደዛ ሐሳቡን ቢያነሳና ቢመጣ አይ የለም ፈርመበታል ይሄ ነገር ችግር ነበረበት እኛ ጋር ይሄ ቃ ጎሎት ነበር እኛ ጋር ሲገባ ስለዚህ ይሄንን አይተ ፈርመን ይሄድከው እና እኛን ተጠያቂ ምን ነው ይሄ አሰራር ነው ስታንዳርድ ነው አለበለዚያ ይሄ ባልሆነበት ሁኔታ ግን እንዲሁ ዝም ብሎ በእምነት የሚባል ነገር የለም የፈለገ ነገር ሊሆን ይችላል ወይ ጋራጅ ባለቤት እንትን ሰዎቹ ጋር ሰራተኞቹ ጋር ክፍተት አይጠፋም ወይ ከስተመሩ ጋር ራሱ ክፍተት አይጠፋም የሚያስተማምነው ነገር ምንድነው ሂስትሪ መመዝገብ አንድ መኪና ወደ ጋራጁ ሲመጣ እያንዳንዷ ነገር መመዝገብ መቻል አለባት ዝቅ ተብሎ ታይቶ አሙርዛተር አንድ ግር ይለውም ሸንቷል ሻይ ማለት which means አፍስሷል እንደዚህ ነው ይሄ ነበረበት ቦዲ ቻንሲ ሲገባኛ ጋር ተጣሟል ተመቷል ስፖኪዮ ከሌለው ስፖኪዮኛ ጋር ይወስጥ ምይረሩ መስታወቱ የለም እንዲ ነው ሲመጣኛ ጋር የሄድ ላይቱ ፍለፊት መብራቱ አይሰራም ነበር እንደዚህ እያንዳንዷ ነገር የሚሰራው የማይሰራው ተመዝግቦ ከዛ በኋላ ልክ ከነሱ ውጭ ከተመዘገቡት ውጭ ሌላ ችግር ሀፕን አድርጎ ከሆነ ባለገራጁ ተጠያቂ ሆነ የካምፓኒ ወይም ባለድርጅቱ ተጠያቂ የሚሆንበት አሰራር ይሰፍናል ማለት ነው እሱም ተጠያቂነት ብቻ ሳይሆን ተጠያቂ ሆኖ ሲመጡ ኤቪደንስ ይኖረዋል አዎ መጀመሪያ ይሄው አሳይተናል እኮ ይሄ ችግር ነበረበት ፈርመህበት ነው ይድከው የሚለውን ነገር ለማንሳት አያስቸግርም እና ይሄ በእምነት በመናም የሚባል ነገር የለም ጋ በቃ እንዳሰራር እነዚህ ነገሮች መግባት መቻል አለባቸው ለማንኛውም ግን እንግዲህ ችግሩ ተፈጠረ ይሄ ግን ለጥገና ገብቶ አይደለም እዩ ገብቷል ለጥገና ገብቶ አይደለም እሺ መኪናውን ሲገዙት እኮ አዲስ መኪና እኮ 00 ሲገዙት ነው መጀመሪያው ነው 00 ሲገዙት ኦኬ 00 የተሸጠው መኪና ተቀምጦ ለሌላ ሰው እቃውን ቀይረውታል የ00ን እኮ ነው አዲስ መኪና ተረከበው ሲል በተደጋጋሚ የደወሉኝ ሲልያው አሁን እናስገባቸው ሞክረን ነበር አዎ እና ከባር ነው እሺ እሱ እኮ ነው የ00 ለሌላ ሰው ቀይረውታ እንደውም ከሰሺ ምናምን ሲሉኝ እኔ ስላልፈለኩ ነው ሌሎች ማስረጃዎች ምናምን ሰብስበው ከሰሺ ብሎኝ ነበር ሚል ነገር አላቸውና እንደዚህ አይነት ነገር አዲስ መኪናም ስገዙኛ ከዚህ እንላለን እኮ አዲስ መኪና ራሱ ስትገዙ አስፈትሹ እንላለን ምናልባት መንግስት ትራንስፖርት ደግሞ ተላላፊ እየሰጣቸዋል ለአዲስ መኪና መሸጫዎች ስለዚህ ሰው መኪናውን የት አድርጓስ ይፈትሽው ተላላፊ ቢኖር በተላላፊ ፈትሾ ይሰጣልና አዲስ መኪና ላይ ብቻ ሰዎች ጥንቃቄ እንዲያረጉ ነው እኛ የኢትዮ አውቶሞቲቭ ተመልካቾች ደንበኞች ያሻም ተከታታዮች ጥንቃቄ እንዲያረጉ ነው ተከክ እዚህ ላይ ሐሳብ ካለ ያው ኦፍ ኮርስ ቀደም ካነሳነው ሐሳብ ጋር ሊት ያረጋል ወርግጥም ግን ደሞ ጭራሽ ደሞ ከነዚህ ከመሸጫ ቤት ሲሆን ደሞ ሐላፊነት በተሞላው መልኩ አሁን እንግዲህ እኚህ ሴትየው ነገ ስንት ወዳጅ ሊያገኙ ይችላሉ ስለዛ መኪና ምስካሪ የሚሰጠው እኮ የገዛው ሰው ነው
ማለት አድቨርታይዝመንት ይሄ ምን ይባላል ማን ቱ ማን ወይንም ደግሞ ሶ በሶ የሚባል ነገር አለ ፈሊ ለኔ ያደረከው ነገር ጥሩ ከሆነ እንዴ ፈለቀ ጋ ሂዱ በጣም ጥሩ ጋራጅ ነው እንደዚህ እንደዚህ ነው የሚሰሩት ነገር የሚያመጡት መኪና ይያልኩኝ ሰው እንትን ሚዲያ ላይ ወጡ ከሚሰሩ አድቨርታይዝመንት በበለጠ ሰው ራሱ ከሰው ጋር እየተገናኘ የሚሰራል አድቨርታይዝመንት ቀላል አይደለም በዛ ነው ያክል ደግሞ መጥፎ ነገር ስላንተ ወይንም ደግሞ ስለ እዛ ድርጅት ሂጂ ይሆን ኔጌቲቭ እንትን እንደነሱ ሪፍሌክት ማድረግ ከሆነ ያ ሰው አይ ይሄ ቤት እኮ እንዲተውሏል ይሄ መሽጫ እኮ እንደዚህ ነው መኪና ላይ ቃጎ አግዱሎ ነው የሚሰጡ እንደዚህ እንደዚህ ነው ሰው ጋር የሚደርሰው እንትን ፊሊንግ ጥሩ አይደለም እና እዛ ጋር ገበያን ነው የምታጣው ከስተመረን ነው የምታጣው ኢቭን ደሞ እንደዚህ አይነት ነገር ላይ አንዴ ከተሰበርክ ለመነሳት ስምን ለማደስ ራሱ ቀላል የሚባል ኪሳራ አይደለም የሚያደርሰው እና ከእንትን መኪና ዲለሮችም ጋራጆችም እንዲህ አይነት ተግባር ጥሩ አይደለም የሚሰሩት ማለት ነው ማለት ከተከሆነ አላየን ከመጣልን ጥያቄ ተነስተን ነው ግን እንዲህ አይነት ችግሮች መቀረፍ መቻል አለባቸው ካሉ አግባብ አይደሉም ካሉ እኛ ከመጣልን ሐሳብ ተነስተን ነው ያነሳን ያለነውና ምክንያት ሴትየዋንም እንደሰማናት እንዲህ አይነት ችግር ነው ያንጸባረቀችው ስለዚህ ይሄ ነገር ባይሆን ወደፊት ባይቀጥል ወይም ደግሞ የሚደረግ ነገር ካለ ቢያንስ እንኳን በስተት ቢሆን እንኳን ጥንቃቄ በተሞላው መኪኖችን ለከስተመር ማድረስ በጋራጆችን መኪኖችን ሲቀበሉ አግባብ መልኩ ሲያወጡም እንደዚህ በታማኝነት የሆነ ሴንሰር ነቅሎ የሆነ ነገር ተክተው የማይሰራ ሴንሰር የሆነ እንደዚያ ኦፍ ኮርስ እውነት ነው አሁን ቀላል ዋጋ እንኳን አንድ ሴንሰር ዝም ብሎ ኤር ፍሎ ሜትር ብቀይር 12 ሺህ ብር ምናምን የሚሸጠው ከባድ ነው ስለዚህ ያን 12 ሺህ ብር ነቅለ ሌላ አንድ የማይሰራ ስትቀይር ኢማጂን ሰውየው ላይ ምን አይነት ኪሳራ እንደምታደርስበት ልክ አይደለም አግባብ አይደለም እና ይሄ ነገር በዛ ቢታይ በተረፈ ግን ስለተነሳው ችግር እስኪ ሴትየዋንም እንጠራና መኪናቸውን እኛም በካሜራ በተደገፈ አድርገን ካምፓኒውን ማናግረን በደንብ መልስ ለመስጠት ያው ለማንኛውም ለጥንቃቄ ነው ለመስጠት እንሞክራለን ክቡራን ተመልካቾቻችን የኢትዮ አውቶሞቲቭ እናንተ ጥያቄዎች የሚመለስበት ከኢንጂነር ዮብ ጋር ያለው የጥያቄና መልስ ፕሮግራማችን ይበቃል በዚህ ይበቃል ግን በቀጣይ ኢትዮ አውቶሞቲቭ ፕሮግራሞች የመዝናኛ ፕሮግራም ስላለ ከኛ ጋራ ቆዩ ከኛ ጋር ስለሆናችሁ እናመሰግናለን ኢትዮ አውቶሞቲቭ ቲቪ ሾ በማለት ዩቲዩብ ላይ በቀጥታ መከታተል ትችላላችሁ የእያንዳንዱ ሳምንት ሙሉ ፕሮግራም ይጫናል እንደገና ለእናንተ እንዲያመቹ አድርገን ለእያንዳንዱ መኪናዎቻችሁ ችግር ያሉትን መልሶች የሚሰጥ ስላለ በርዕስ በርዕስ ያለፉት 5 አመታት እጅግ በርካታ ቪዲዮዎች ስለተጫኑ ኢትዮ አውቶሞቲቭ ቲቪ ሾ ዩቲዩብ ቻናላችንን ሰብስክራይብ በማድረግ ስለመንኪናቹ ማንኛውም ነገር እንድትከታተሉ እንዲሁም ጥያቄና መልስ አዘጋጅተናል ለእናንተ የሚያነቃቃ ነው መልሱን ለምትመልሱ ሰዎች ደግሞ ነፃ የፍተሻ አገልግሎት እንሰጣለን የመኪናዎቻችሁን ችግር እንድትረዱ ማለት ነው ለዛሬ በዚሁ ይበቃናል እናመሰግናለን ክብራን ተመልካቾቻችን እየተከታተላችሁ ያላችሁት ኢትዮ አውቶሞቲቭ እና ይህንን ፕሮግራም ወደ እናንተ እንድናደርስ አጋር የሆኑን አዋሽ ባንክ አባይ ኤሲዲ ቀለም እንዲሁም ደግሞ እለት ደራሽ የእርዳታ ትራንስፖርት ድርጅት ናቸው። አዋሽ ባንክ ካቀረባቸው የተለያዩ የቁጠባ አማራጮች መካከል የህፃናት የቁጠባ ሂሳብ ወይም ስማርት ቺልድረን የቁጠባ ሳጥን ነው። ይህም ቤተሰቦች የልጆችን የቁጠባ ሂሳብ በመክፈት ለነገ ተስፋዎች መሰረት ይጣሉ። ሌላኛው አጋራችን አባይ ኤሲዲ ቀለም ነው። አባይ ኤሲዲ ቀለም ውብና ማራኪ ሆኑ ከተለያዩ የአየር ጸባዮች ጋር የሚሄዱ የቤት የመኪና የእንጨት ቀለሞችን ያቀርባሉ። ከነዚህ ምርቶቻቸው በተጨማሪ የወለል ኢፖክሲና የኳርትስ ቀለሞችም አሏቸው። ስለ አባይ ኤሲዲ ቀለም የበለጠ መረጃ ማግኘት ከፈለጋችሁ አባይ ኤሲዲ ፔንትስ በማለት የቴሌግራም ቻናላቸውን በመቀላቀል ማግኘት ትችላላችሁ። እንዲሁም ደግሞ ሌላኛው አጋራችን እለት ደራሽ የእርዳታ ትራንስፖርት ድርጅት ነው። አስተማማኝ የሆነ የደረቅ ጭነት አገልግሎት ለማግኘት እንዲሁም ደግሞ ለቀላልና ከባድ ተሽከርካሪዎች ጥገና የሚሰጥ ድርጅት ነው። የአጋሮቻችን የኢትዮ አውቶሞቲቭ አጋር ስለሆኑ ከልብ እናመሰግናለን።